የቄሮ ድምጽ ነው። የቄሮ ድምጽ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ 1 ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምጽ ነው። ዳር 14/2014 ጤና ይስጥልን ክብሯን አድማጮቻችን፣ ከሰገሌ ቄሮ የዕለቱን ዝግጅት ይዘን ቀርበናል። የዛሬው ዝግጅታችን ሙሉ በሙሉ በመላ የኦሮሚያ እየተከበረ ያለውን የኦሮሞ የጸረ ጭቆና አመጽ መታሰቢያ ቀንን በማስመልከት ከተለያዩ የኦሮሚያ ዞኖች የደረሱን ዘገባዎች ላይ ያተኮረ ይሆናል። የህዝባዊ ትግል ሙዚቃም አለን። በጥሞና እንድትከታተሉን በአክብሮት እንጠይቃለን። የማስተናግዳችሁ እኔ ተክቸ ሙርቴሳ ነኝ። ለዝርዝሩ ጓድ ጃፈር አሊ አለሞ። በምዕራብ ሸዋ ዞን በተለያዩ የትምህርት ተቋማትና በወረዳዎች ላይ ህዳር 9 ቀን የጸረ ጭቆና አመጽ መታሰቢያ 9ኛ ዙር በደማቅ ሁኔታ ተከብሯል። በዚህ መታሰቢያ ታላቅ ስብሰባ ላይ የአምቦ ዩኒቨርሲቲ ተማሪዎች ቀይ አረንጓዴ ቀይ ሻማዎችን በማብራት የሰማዕታቶችን የህይወት ታሪክና ፎቶ ያለባቸውን በራሪ ወረቀቶች ለህዝቡ በመበተን የተለያዩ መፈክሮችንና ጥያቄዎችን በማስተላለፍ የውያኔን የአገዛዝ ዘመን ለማሳጠር ወጥ የሆነ አስተማማኝ የጋራ ዓላማዎችን በመያዝ የተሳካ ውይይት አድርጓል። አብዛኛው የአምቦ ከተማ ህዝብም የግል ስራቸውን ሁላ በማቆም በዚህ በተለያየ ቡድን በተዘጋጀ ስብሰባዎች ላይ መገኘቱ ተዘግቧል። ይህም ሁኔታ በውያኔ መደናገጥን እንደፈጠረበት ታውቋል። ብዛት ያለው ሰራዊት በአምቦ ከተማ በመበተንና ዩኒቨርሲቲውን ከበው እንዳሉም ተረጋግጧል። ይህ በእንዲህ እንዳለ በዚህ ዞን ውስጥ የሚገኙ የተለያዩ ወረዳዎች ላይም ህዳር 9 ቀን የጸረ ጭቆና አመጽ ቀን መታሰቢያ ዕለት ተከብረው ውለዋል። ከነዚህም በጉደር ሚዳቀኝ፣ ጥቁርንጭኒ፣ ጫልያ፣ ጌዶ፣ እጃጂ፣ ጀልዱ፣ ግንደበረት፣ ግንጪ፣ ሜታሮቢና አድአበርጋ ይገኙበታል። በዚህ አካባቢዎች በተማሪ ጃገማ በዳኔ ሞት ጋር ተያይዞ የመንግስት ሰራተኞች፣ ገበሬዎች፣ ነጋዴዎች አምርረው ለአጸፋ ምላሽ መዘጋጀታቸውን ይፋ አድርገዋል። የአምቦ ሁለተኛ ደረጃና የፕሪፓራቶሪ ተማሪዎች እንደሁም የጫሪ አምቦ ትምህርት ቤት ተማሪዎች ትምህርት በማቆም ሲመካከሩ ውለዋል። በሁሉም ስፍራ የተወያዩት ተማሪዎችና የህብረተሰብ ክፍሎች አመጹን በማፋፋም የሰማዕታትን አደራ ከግብ ለማድረስ ቃላቸውን አድሰዋል። በተመሳሳይ ሁኔታ በእሉ አባቦራ የመቱ ዩኒቨርሲቲ ተማሪዎችና በዞኑ ውስጥ የሚገኙ ከተሞች ላይም ህዳር 9 ቀን በታላቅ ትውስታ ተከብሮ መዋሉን ከስፍራው የሚገኙ የቄሮ ዘገባዎች ያመለክታሉ። ያዮ፣ ሁሩሙና በደለ በተቀናጀ መልኩ አክብረዋል። በምስራቅ ወለጋ ዞንም ህዳር 9 ወጣቱ ለህዝቡ ነጻነት ከመሪ ድርጅቱ ኦነግ የተላለፈለትን የክብር ጥሪ ተቀብሎ ለሉዓላዊነቱ በጀግንነት ውድ ዋጋ የከፈለበት ዕለት ስለሆነ እኛም ለዚህ ዓላማ ግብ መድረስ በጽናት ቆመን ወደፊት እናራምደዋለን ስሉ አቋማቸውን በወኔ አንጸባርቋል። የውያኔ መንግስት በከፍተኛ ሁኔታ በመደናገጥ የኦሮሚያ ፖሊሶችን ተጠራጥሮ የፌደራል ፖሊስ በነቀምት ከተማ ላይ ማስፈሩ ታይቷል። በምዕራብ ወለጋ ሆሮ ጉድሩ ወለጋ እና ቄለም ወለጋ ውስጥም ብዛት ያላቸው ሰዎች ቤተክርስቲያን ቀርተው ህዳር 9ን ሲያከብሩ ውለዋል። አመጹን ለማጠናከር ህዝባችንን አደራጅተን ገንዘባችንን በማዋጣት ለትግሉ እንለግስ ስሉ ተመካክሯል። በተመሳሳይ ሁኔታ በምስራቅ ሸዋ ዞን በአዳማ ከተማና በብሾፍቱ ከተማ ህዳር 9 ተከብሯል። ህዝብ በተሰበሰበበትና በመንግስት መስሪያ ቤቶች አካባቢ የታሰሩት ተማሪዎች እንዲፈቱ የሚያዝ የቄሮ ጥሪ በብዛት መለጠፋቸው ታይቷል። ብዛት ያላቸው ፖሊሶች እየዞሩ ህዝብ እንዳያቸው ጽሁፉን ሲነቃቅሉም ታይቷል። የተወሰኑ ሰዎችን ዝም ብለው በመጠራጠር እኚህ ፖሊሶች በአፈሳ ሲያስሩም ታይቷል። በጅማ ዞን እንዲሁም የጅማ ከተማ የቄሮ አባላትና የጅማ ዩኒቨርሲቲ ተማሪ ቄሮ አባላቶች በአንድነት በመቀናጀት ህዳር 9ን አክብረዋል። በግቢ ውስጥና በውጪ ከቄሮ የደረሳቸውን ጥሪ በመለጣጥፍና በመበተን ለህዝቡ አድርሰዋል። የበራሪ ወረቀቶቹ ጭብጥ መልእክት መብቱን ለማስከበር ህብረተሰቡ ወጥቶ ድምፁን በማሰማት ከጎናቸው እንዲቆም የሚጠይቅ መሆኑም ታውቋል። በፍንፍኔና የኦሮሚያ ልዩ ዞን ውስጥም ህዝቡ በተደራጀ መልኩ የተቀማውን መሬቱን ለማስመለስ እንድነሳ ጥሪ የተላለፈበት
ትላልቅ ምስጥራዊ ስብሰባዎች በማድረግ የህዳር 9ን አክብረው ውሏል። ህዳር 9 በተለያዩ ዩኒቨርሲቲ ተማሪዎች የኦሮሞ ጉዳይ የተመለከቱ መፈክሮች በማሰማት ሲያከብሩ ውሏል። ከነዚህም ወለጋ ዩኒቨርሲቲ፣ አዳማ ዩኒቨርሲቲ፣ ድሬዳዋ ዩኒቨርሲቲ፣ መደወላ ቡና፣ ቢሾፍቱ ካምፓስ ናቸው። በተለይ በአምቦ ዩኒቨርሲቲ እውቅና ሳይኖረው የምሰጠው የባዮ ፕሮሰሲንግ ኢንጂነሪንግ ዲፓርትመንት ጉዳይ የተለየ አመጽ እየቀሰቀሰ ይገኛል። በሌላ በኩል በተለያየ ዩኒቨርሲቲ የሚገኙ የኦፒዲኦ አባላት በተለያየ ጊዜ ሲደርሳቸው ለነበረው የቄሮ ጥሪ ምላሽ እየሰጡ ነው። በዚህም ሁኔታ ከቄሮ ጋር በመሆን ህዳር 9ን ያከበሩ ሲሆን ባላቸው ህጋዊ መብት በመጠቀም የኦሮሞ ህዝብ ራስን በራስ የማስተዳደር መብት ወይንም ኢንዲፔንደንሲ እንድጠይቅ ለማድረግ እቅድ እንዳላቸው እንቅስቃሴውንም እንደጀመሩ ገልጸዋል። እነዚህ የኦፒዲኦ አባላቶች በኦሮሞ ጉዳይ የወያኔ ጣልቃ ገብነት እንዲሁም የኦሮሞን መሬት የመቀራመቱና የምንልክን የመስፋፋት ፖሊሲ በመከተል ወያኔዎችም እየወሰዱት ያለው የአዲሱ የፍንፍኔ ማስተር ፕላን የገበሬዎች መፈናቀል፣ የሰላማዊ ተማሪዎች የግድያና እስራት ዘመቻ፣ በአጠቃላይ በኦሮሞና ኦሮሚያ ላይ በወያኔዎች እየተወሰደ ያለው ኢሰብአዊ ድርጊትና በኦሮሞ ህዝብ ላይ እየደረሰ ያለው ሰቆቃ፣ በተጨማሪም የቄሮ ወጣት አባላት እየወሰዱ ያለው ቆራጥ ህዝባዊ የትግል አቅጣጫ እያማለላቸው ወደ ህዝባቸው የትግል ጎራ እንዲቀላቀሉ ያነሳሳቸው መሆኑን ይፋ አድርጓል። በተለያየ ዞኖች ላይ የተለጠፉትና የተበተኑት ወረቀቶች በኦሮሞ ባንዲራ ቀለም በቀይ አረንጓዴ ቀይ የተጻፉ ሲሆን ከብዙ በጥቂቱ እንዲህ የሚሉ ናቸው። ለኦሮሞ የማይሰራ ህግ በኦሮሚያ ላይ አይስራ። የኦሮሞን መሬት መቀራመት ይቁም። በእስር ላይ የሚገኙ የኦሮሞ ምሁራንና ተማሪዎች ይፈቱ። የኦሮሚያን ልዩ ዞን ከፍንፍኔ ማስተር ፕላን ስር ማስገባት የሀገሪቷን ህገ መንግስት መናድ ነው። የትምህርት ተቋማት ከወታደራዊ ተጽኖና ጥቃት ነጻ ይሁኑ። ተማሪዎቻችንን የገደሉ የመንግስት ታጣቂዎች ለህግ ይቀርቡልን። የወያኔ መንግስት በማንኛውም ሃይማኖት ጉዳዮች ውስጥ ጣልቃ መግባቱን ያቁም የሚሉና ሌሎችም ናቸው። በአጠቃላይ በየስብሰባዎቹ ላይ የተለያዩ ግጥሞችን በማቅረብ የኦነግን ባንዲራ ከፍ ከፍ በማድረግ ወኔ ቀስቃሽ የሆኑ ህዝባዊ መዝሙርና ዘፈኖችን በማሰማት ለሰማዕታት ያላቸውን ክብርና ጥልቅ ሀዘን ከመግለጽ አልፎ ትግሉን ለማስቀጠል ቃላቸውን አድሷል። የኦሮሞ ህዝብና የቄሮ አባላት ተማሪዎች የአባት ሀገራቸውን ኦሮሚያ ጥያቄ በማቀጣጠል አፋፍመው ጠላት ወያኔን እረፍት መንሳታቸው እውን ሆኗል። ሀበር በደሰ አባው ጀበሰ ዋፊያ በደሰ ገሼ ፈጀሰ ለፈሼ በበሰ ከጅር ተንመራ ለሀበር በደሰ ሚዛኤላ ታንኪ ይያራማዳፊ ዘይላ ታንኪ ይሸኩ ከናፊ ዘይላ ታንኪ abao jabesa wafia balesa gashe fachasa la peshe bobesa pakka jirtan mara daha barbadesa abao jabesa wafia balesa gashe fachasa la peshe bobesa pakka jirtan mara daha barbadesa ombina kabaka udu itrabu rajana kabaka wabuki wabuki waboga famorta isake sade mai solane taka udu itrabu rajana kabaka isake sade mai solane taka aha la la la
أباو جبيس وقتي يا بديس ديجا شي خجاس لا في شي بوبيس بكا جرتن مرا دها بربديس أباو جبيس وقتي يا بديس ديجا شي خجاس لا في شي بوبيس بكا جرتن مرا دها بربديس Malasa malatu, wabonu kujira bola ke kosatu. Yo abaonu febatu kebaratu. Malasa malatu, wabonu kujira bola ke baratu. Yo sati fuarere Bosona ke sajore Bela de bunjabati Mata damasite Kayo sati fuarere Bosav de bunjabati Bela de bunjabati Mata damasite Ubaf jambin sodane Alkango ya danjene Wabanga Kayo sati puarere Wabanga Bosona ke sajore Wabanga Roba japin sodane Alkango ya danjene Wabanga Roba japin sodane Alkango ya danjene Wabanga Jajabeko jabatu Bele summa gumpatu Wabanga Kube kute darbati Wabanga Kube dina kamati Wabanga Kayo sati puarere Wabanga Bosona ke sajore Wabanga Jajabe ko jabatu Bele summa gumpatu Wabanga Jajabe ko jabatu Bele summa gumpatu ክብሯን አድማጮቻችን ስለተከታተላችሁን ከልብ እናመሰግናለን በቀጣዩ ፕሮግራም እስክንገናኝ ደህና ቆዩን የዛሬውን ፕሮግራም በዚህ አጠናቀናል ታጋይ ይወድቃል ትግል ይቀጥላል ድል ለኦሮሞ ህዝብ